አሁን ያለሁት በሳውዲ ኤምባሲ ነው ይሄ የምታዩት የሳውዲ ኤምባሲ ነው በዋሽንግተን ዲሲ ወገኖቻችንን እንደ አራዊት ተሰብስበው እየወገሩ እየገደሉ ያሰቃዩ ሴቶቻችንን እየደፈሩ ወንዶቻችንንም እንደዛው እየደፈሩ ብዙ ኢትዮጵያውያን ወንድና ሴቶችን እየገደሉ ያሉበት ሁኔታ ነው ያለው ውድ ኢትዮጵያውያን በእያላችሁበት ድምጻችሁን እንድታሰሙና በየመንግስታቱ ጽፈት ቤት እንዲሁም ለሚመለከታቸው የሰብአዊ መብት ተሟጋቾች በሙሉ ድምጻችሁን ከፍ አድርጋችሁ እንድታሰሙ ጥሪን አቀርባለሁ እነሆ እኔም ዛሬ በዚህ ባራዊቶች ኤምባሲ አጠገብ ተገኝቼ የራሴን ተቃውሞ ያቀረብኩኝ ነው ለሚሰማ ሁሉ የጮህን ነው እና ሁላችሁም በየአገራችሁ በያላችሁበት ባሉ ኤምባሲዎች የተገኛችሁ እንደዚሁ ድምጻችሁን አሰሙ